እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ሁሉ ደህና፣ ሁሉ ጤና። መልካም። እግዚአብሔር አምላክ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም ድረስ የተመሰገነ ይሁን። ውዶች፣ አዲስ የሆናችሁ ለቤተሰቤ ለቻናሌ አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ የደወል ምልክቷን በመጫን ሁልጊዜ አፕሎድ የማደርገው ቪዲዮ ይደርሳችኋል። ኦን አድርጓት የሰብስክሪፕሽን በተኗል። ቤተሰብ የሆናችሁ ደግሞ እንኳን በድጋሚ መጣችሁ። በዚሁ አጋጣሚ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሳኤው በሰላም በፍቅርና በአንድነት አደረሳችሁ ለማለት እወዳለሁ። እንኳን አብሮ አደረሰን ለማለት እወዳለሁ። የኔ ወዶች፣ ለዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። ይኸውም ምንድን ነው? በዩቲዩብ ዙሪያ የሚያጠነጥን ሲሆን ይህም ማለት ከዚህ ቀደም ዩቲዩብ የሚሰሩ ሰዎችን ማለት ነው። ምን ያህል በወር በቀንና በዓመት የብር መጠን ይሰራሉ የሚለውን በቀላሉ ማግኛ ዘዴ ከች አድርጌያለሁ ማለት ነው። ውዶችዬ፣ ቤተሰቦቼ ሰላም ናችሁ? እስኪ ይህንን ቪዲዮ ከመጀመራችን በፊት ምን ያህል ዩቲዩበሮች ስለሚሰሩት ገንዘብ በግልጽ ያወራሉ? ብዙ የዩቲዩበር ብዙ አዲስ የሚሆን ነባር ዩቲዩበር እንደምታውቁት በአብዛኛው ማለት ይቻላል የሰብስክራይበር ነምበሩን ሂድን ያደርገዋል። ያም ማለት አንድ ሰው ምን ያህል ሰብስክራይበር እንዳለው ማወቅ አይቻልም ማለት ነው። እሺ፣ ሰብስክራይበር ነምበር ምን ያህል እንዳለው ማወቅ ባይቻል እንኳ ነገር ግን አንድ ሰው በዩቲዩብ በኩል ምን ያህል ገንዘብ በየቀኑ በየወሩ እንዲሁም በየአመቱ ማግኘት እንደሚችል በቀላል ሲስተም ማወቅ ተችሏል። እናንተ የምትፈልጉትን ሰው ስም ብቻ በማስገባት በየቀኑ የሚያገኘው የብር ብዛት ወይም ደግሞ የዶላር ብዛት እንዲሁም ደግሞ በየወሩ ምን ያህል ገንዘብ እንደሚከፈለው እና በየአመቱ ምን ያህል ገንዘብ እንደሚከፈለው በደንብ አድርጎ ይህ አፕሊኬሽን ያሳየናል ማለት ነው። የኔ ውዶች፣ ይህንን አፕሊኬሽን በተለያየ ስቶር ወይም ደግሞ አፕ ስቶር ወይም ደግሞ ፕሌይ ስቶር ላይ ዳውንሎድ ማድረግ ትችላላችሁ፣ ታገኙታላችሁ። ይህ አፕሊኬሽን ምን ይባላል? ሃው ማች ዳዝ ኤ ዩቲዩበር ጌን መኒ ኦር ኤርን መኒ የሚል አፕሊኬሽን ነው። ይቺ በቀይ ያከበብኳት ማለት ነው። ስለዚህ እሷን ዳውንሎድ ብታደርጓት ማግኘት ትችላላችሁ ማለት ነው። የኔ ወዶች፣ ይህንን አፕሊኬሽን ከፕሌይ ስቶር ወይንም ደግሞ ከአፕ ስቶር ዳውንሎድ ማድረግ ትችላላችሁ። ከፕሌይ ስቶር ወይንም ደግሞ ከአፕ ስቶር ዳውንሎድ አድርጋችሁ ማግኘት ትችላላችሁ። ነገር ግን በቀላሉ ይህንን አፕሊኬሽን በእኔ የቴሌግራም የአፕሊኬሽን ዳውንሎድ የማደርግበት የቴሌግራም ቻናል አለ። እሱ ጋር ሊንኩን አስቀምጥላችሁና በሊንኩ እየገባችሁ ማየት ትችላላችሁ። እስኪ ይህንን አፕሊኬሽን እንክፈተው። ይህኛው አፕሊኬሽን ይህንን ይመስላል። ስንከፍተው እኔ ዳውንሎድ ስላደረግኩት በቀጥታ ተች አድርገዋለሁ። የዶላር ምልክት ያሳየናል ማለት ነው እዚህ ጋር። ስለዚህ ምንድን ነው የማደርገው? የምፈልገውን ሰው አካል ስም እጽፋለሁ ማለት ነው። እዚህ ሰርች የሚለው ቦታ ላይ ማለት ነው። እዚህ ጋር ሰርች የሚል ቦታ አለ። እዚህ ጋር እንደምትመለከቱት ሰርች ይላል። ስለዚህ እዚህ ሰርች ቦታ ላይ የምትፈልጉትን ሰው ስም ትጽፋላችሁ ማለት ነው። ስለዚህ የምፈልገው ሰው ስም ለምሳሌ አንድ ዩቲዩበር እንጥቀስ። ለምሳሌ የምናውቀው በኦንላይን ቢዝነስ ዙሪያ የሚሰራ ልጅ ማለት ነው። እዚህ ኢትዮጵያ ውስጥ ነው ያለው። ለምሳሌ የአብርሃም ተከስተ ወይም ደግሞ አብሬሎ ኤችዲ የሚለውን እስኪ እንጎብኘው። አብሬሎ ኤችዲ አይ ቲንክ እንደዚህ ነው። አብሬሎ ኤችዲ ከዛ ሰርች እንለዋለን ማለት ነው። በነገራችን ላይ አብሬሎ ኤችዲ ሌላ የዩቲዩብ ቻናል አሁን በቅርቡ ከፍቷል። በዚሁ አጋጣሚ ጎብኙት። ይህ መጀመሪያ ላይ የምናገኘው ነው ማለት ነው። አኮኩሉ ቲዩብ የሚል ቻናል ከፍቷል። አኮኩሉ ቲዩብ የሚለውን ክሊክ አድርጓለሁ ማለት ነው። ስለዚህ ምንድን ነው ማለት ነው ይሄ ገንዘብ ወይም ደግሞ
ይሄ የምታዩት የአኮኩሉ ቻናል ወይም ደግሞ አብርሃም ተከስተ የሚያስተዳድረው የዩቲዩብ ቻናል ነው። በቀን እስከ 3 ዶላር ይሰራል ማለት ነው። በወር ውስጥ ደግሞ እስከ 112 ዶላር፣ በአመት ውስጥ እስከ 1.3 ኬ ወይም ደግሞ እስከ 1300 ዩኤስዲ ወይም ደግሞ ዶላር ይሰራል ማለት ነው። ይህንን ቻናል አሁን በቅርቡ ነው የከፈተው። 23000 ሰብስክራይበር አለው ማለት ነው፣ እዚህ ጋር እንደምትመለከቱ። ስለዚህ በወር በቀንና በአመት የሚሰራውን በደንብ አድርጎ ያሳየናል ማለት ነው። ሌላም ለምሳሌ ሌላ ሰው እንደዚህ የሚመጣ ማስታወቂያ ሲኖር ኤክስ በሉት። ሌላ ሰው ለምሳሌ ባቢ የተባለ አንድ ልጅ አለ፣ እዚሁ ኢትዮጵያ ውስጥ እንደሚሰራ ነው የነገረን። ባቢ ብዬ ሰርች ማድረግ እችላለሁ ማለት ነው። ባቢ የመጀመሪያውን ባቢ የሚለውን እነካዋለሁ ማለት ነው። ኦኬ፣ ባቢ የሚለው ደግሞ ይሄ እንደምትመለከቱት ምንድን ነው? ይሄ 16 ሚሊዮን ቪው ነው ያለው፣ 212 ኬ ሰብስክራይበር አለው፣ 158 ቪዲዮ አለው ማለት ነው። ስለዚህ በቀን እስከ 54 ዶላር ይሰራል፣ በወር ደግሞ እስከ 1.6 ኬ ወይም ደግሞ 1600 ዶላር ይሰራል፣ በአመት ደግሞ እስከ 20 ሺህ ዶላር የመስራት አቅም አለው ማለት ነው። እስኪ ሌላ እኔ እስኪ ትልልቅ ካምፓኒዎችን እንተውና በግለሰብ ደረጃ ይቅርታ፣ እንዲህ ማስታወቂያ ሊመጣ ይችላል። ይሄኛውን ማስታወቂያ ካንስል እያላችሁ መግባት ትችላላችሁ። ለምሳሌ እስኪ አቤል ብርሃኑ የሚባል አንድ በጣም ጎበዝ ልጅ አለ። አቤል ብርሃኑ አቤል ብርሃኑ እስኪ የዚህ ልጅ እኔ አቤል ብርሃኑ የወይኗ ልጅ ይባላል። ያው እናቱ ወይን እሸት ነው የሚባሉት፣ ለዛ ነው አቤል ብርሃኑ ወይም ደግሞ የወይኗ ልጅ የሚባለው ማለት ነው። ይህንን ማለት ነው 877 ሰብስክራይበር አለው። በቀን እስከ 917 ዶላር ይሰራል ማለት ነው። ወር ደግሞ ኢስቲሜትድ መኒ መንዝሊ ኤርኒንግ እስከ 27000 ዶላር ይሰራል ማለት ነው። ዋው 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 ዋው። በአመት ደግሞ እስከ 334000 የአሜሪካን ዶላር ይሰራል ማለት ነው። የኔ ወዶች ይህንን ነገር በክፉ እንዳትመለከቱብኝ በአጽንኦት ለመግለጽ እወዳለሁ። እኔ ይህንን ነገር ላቀርብ የፈለግኩትኝ ለምንድን ነው? እኛ ጀማሪ በተለይ ጀማሪ የሚባለው ዩቲዩበሮች ይህንን በማየት ተስፋ ሳንቆርጥ ወደፊት ጠንካሮች ሆነን ብዙ ስራ መስራት እንደሚጠበቅብንና ዩቲዩብም ጥሩ ሳንቲም እንደሚከፍል እያሰብን ወይም ደግሞ የምንችለውን የምናውቀውን እውቀት ለጓደኞቻችን ሸር እንድናደርግ ከማለት አንጻር እንጂ የእነሱን ሚስጥር ለማውጣት ወይም ደግሞ የሚያገኙትን ብር ለማወቅ ብቻ አይደለም ማለት ነው። ስለዚህ በእነሱ ተነሳስተን እንደነሱ ብዙ ብዙ ስራ እንደሚጠበቅብን ለማሳሰብ ያክል ነው። እነሱም በጣም ብዙ ለፍተው በጣም ብዙ ወጥተው ወርደው ነው እዚህ የደረሱት ማለት ነው። ስለዚህ እንደዚህ ያደርጋችሁ የምትፈልጉትን የሰው ስም ወይም ደግሞ የቻናል ስም ያስገባችሁ ማን ምን ያህል ሳንቲም በቀን በወርና በአመት መስራት እንደሚችል ማወቅ ትችላላችሁ ማለት ነው። የኔ ምርጦች አፕሊኬሽኑን ከታች በማስቀምጠው ሊንክ ማግኘት ትችላላችሁ። ላይክ፣ ሰብስክራይብ፣ ኮመንት ማድረግ እንዳትረሱ። የኔ ምርጦች ውድ ቤተሰቦች ይህ ቪዲዮ ከተመቻችሁ ላይክ ወይም ደግሞ ለሌሎች ይጠቅማል ብላችሁ ካሰባችሁ ሼር፣ እንዲሁም ደግሞ ለማበረታታት ፖዘቲቭ የሆነ ኮመንት ወይም ደግሞ ከዚህ በኋላ እንዲሰራላችሁ የምትፈልጉትን ነገር ኮመንት ላይ ማስቀመጥ ትችላላችሁ ማለት ነው። ሰላም ሁኑልኝ የኔ ውዶች፣ ደህና ሁኑ። ባይ ባይ።